ሰላም እንዴት ናችሁ? ሳሮን እባላለሁ። ይሄ ኑሮ በሸገር የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ኑሮ በሸገር ምን ይመስላል ከሚለው ጀምረን አዲስ አበባ ውስጥ ለእናንተ ይጠቅማል የምንላቸውን ፕሮዳክትና ሰርቪሶችን ዋጋቸውን ከከፍተኛ እስከ ዝቅተኛ እንዲሁም አገዛዝ አጠቃቀማቸውንና የገበያ ድባባቸውን እናስቃኛቸዋለን። አብራችን ቆዩ። እንግዲህ ተመልካቾቼ ዛሬ የማሳያችሁ ቤት ሁላችሁም ጋር የሚገኝ ቤትና በጣም ወሳኝ የምለው እቃ ነው። ዛሬ የምናሳያችሁ የኤሌክትሪክ ምጣድ ይሆናል ማለት ነው። እዚህ ጋር ያለው ባለሙያ ደግሞ ሞር ስለሱ ዲቴል ይነግረናል። መጀመሪያ ለተመልካች ስምን አስታውቅልን። እሺ፣ ስሜ ተስፋ ኃይሉ ይባላል። የዚህ የሀበሻ ኤሌክትሪክ ባለቤት ነኝ። በብዛት ምጣዶች ነው የምንሸጠው። ሶስት አይነት ምጣዶች አሉ። የመጀመሪያ የኛው ግድግዳ ላይ የሚታሰር ነው፣ ተለጣፊ ምጣድ የምንለው ነው። እንደዚህ ግድግዳ ላይ ይሆናል። እንደዚህ ተከፍቶ እንዲህ መጋገር ይቻላል። ክዳን አለው የራሱ። ክዳኑ ማንሳት ማስቀመጥ ነው። ልክ ከጨረሱ በኋላ ወደ ቦታ ይሄ ይመልሱታል ማለት ነው። ቦታ ቆጣቢ ነው፣ ኃይል ቆጣቢ ነው፣ ፍጥነት አለው እና ቆንጆ ነው። ዋጋው ከ5200 እስከ 5700 ብር ነው። ከ5200 እስከ 5700 ብር ነው። ሌሎኞቹ እነዛ ናቸው። ሁለተኛው ምጣድ ነው ይሄ። ይሄ ሁለተኛ ምጣድ ነው። እግር ያለው የሚቆም ነው። እንደምታዩ እንደዚህ ይከፈታል፣ ይዘጋል። ዋጋው ከ3500 እስከ 4000 ብር ነው ይሄኛው። ያው ቤታችሁ ድረስ ወስደን እናደርስላችኋለን። የሚፈልግ ፍሪ ዴሊቨሪ ነው ያላችሁ ማለት ነው። ሶስተኛዋ ችኛዋ ናት። እቺ ጠረጴዛ ላይ የምትቀመጠው ተንቀሳቃሽ ናት። እንደዚህ ይዘሻል መንቀሳቀስ ትችያለሽ። ችኛዋ ደግሞ እችም ተመሳሳይ ነው። ጋር ከ3500 እስከ 4000 ብር ነው። አይነት አለው የማቴሪያል አሉሚኒየም ባልሚ አሉሚኒየም በላሜራ ይባላል። ኦኬ። ኳሊቲውስ እንዴት ነው የእናንተ? ኳሊቲ ቆንጆ ነው ስልሽ፣ አሁን ብዙ ጊዜ ሸክላው ነው። ከከስተመሮቻችን ያለው ፊድባክ ቆንጆ ነው። አብዛኞቹ 99% ቆንጆ ነው። ሁሉ 100% ባይባልም 99% ቆንጆ ነው። ችግር ካለው ደግሞ አንድ አመት ዋስትና ስላለው ጋራንቲ አላችሁ? ጋራንቲ ስላለው ሸክላ፣ ብዙ ጊዜ ሸክላ ነው ችግር የሚኖረው። ሸክላው እስከ መቀየር ድረስ ነው ጋራንቲ የምትወስዱት ማለት ነው። ያው ደንበኞቻችን ደስተኞች ናቸው። በዚህ አብዛኛው የገዙ ሰዎች አሪፍ ነው። ስለዚህ ዋጋችሁ ሬንጅ የሚያደርገው ከ3000 ሙሉ አጠቃላይ ማለት ነው። ከ3500 እስከ 5700። ሌላ የምትጨምረው ነገር አለ ለተመልካቾቻችን? እንደዚህ ነው እቃችን ምናምን የምትለው? ሌላ ምንድን ነው መሰለሽ፣ ልክ ምጣድ ሲሰራ ዋናው ትልቁ ነገር የዚህ የአልሚኒየሙ ቲክነሱ እና ይሄ ምጣዱም አይነት አለው። ሲገዛ የሚቀንሳለ የሚጨምራለ እና የሚጨምረው ጥሩ ኳሊቲ ያለው የሚቀንሰው ደግሞ የዛው ኳሊቲ የለው እና ይሄ ማብሪያ ማጥፊያው እና ኤሌክትሪክ ፓርቱ ችኛዋ፣ እነዚህ ነገሮች በጣም ወሳኝነት አለው ለምጣዱ ማለት ነው። አሁን ይሄ የምጣድ ለስቶቭ የሚባል አለ፣ አንደኛ፣ ሁለተኛ፣ ሶስተኛ አለው እና እኛ ሁሉንም ኳሊቲ በሆነ አንደኛው ነው የምንጠቀመው። ምንም አይበላሽም፣ ምንም ችግር የለውም። ብዙ የሙቀየት እድሜም አለው። ኦኬ፣ በጣም እናመሰግናለን ስለነገርከን ማለት ነው። እናመሰግናለን።
እንግዲህ ተመልካቾቻችን ሀበሻ መጣል ላይ የነበረን ቆይታ ይሄን ይመስል ነበር። ዛሬ እንግዲህ ከሰዓት አኳያ ሌሎችን ቤቶችን እናሳያችኋለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን ሁለተኛው የኤሌክትሪክ ምጣድ ቤት ነው ያለ ነው ማለት ነው። ቅድም እንደነገርኳችሁ ካራን ያለሁት ግሩም የኤሌክትሪክ ምጣድና ማገዶ ቆጣቢ ቤት ነው። እሱ ደግሞ አንዳንድ ነገሮች ስለቤቱ ይልናል። መጀመሪያ ለተመልካች ራስን አስተዋውቅ። ድርጅታችን ግሩም ኤሌክትሪክና ማገዶ ቆጣቢ ምጣድ ይባላል። ከሶስት ዓመት ጀምሮ ያው በአጭር ጊዜ ውስጥ ውጤታማ ሆነን አሁን ለሶስተኛ ብራንች ደርሰናል። ምክንያቱም እኛ ያው የምንሰራቸው ኳሊቲ የሚሆን ሰው በሰው የሚመጡ ነገሮችን ነው የምንሰራቸው። እዚህ ነው። ዋጋችሁስ እንዴት ነው? ጥራታችሁ? ዋጋችን ከሌላው አንጻር ሲታይ አሁን ዋጋ እየጨመረ ቢሆንም እኛ ጋር የሚሰሩት ዘመናዊ የኤሌክትሪክ ቆጣቢ ናቸው። ሁለተኛ ደግሞ ውስጡ ኩረት ወይም አሸዋ አይደለም። በአንድ ጎን መስማት ያለመስማት ችግርን ያጋጥመው። በተለይ ደግሞ ሴፍቲ ከሴፍቲ አንጻር አሁን እዚህ ጋር ደንበኞቻችን ዝቅ ብለው ሲያዩ ልጆች ይነካሉ ምናምን ብለው የሚፈሩት ነገር አይደለም። ምክንያቱም ከሴፍቲ አንጻር ነው የሚሰራው። ይሄ ነው ዋጋችን። ያው ከስንት እስከ ስንት ሬንጅ ያደርጋል ማለት ዝቅተኛው እስከ ከፍተኛው ዋጋ ሬንጅ እንዴት ነው? አሁን እንግዲህ እኛ አሁን በኳሊቲ ደረጃ ስንሄድ አንደኛ ኤሌክትሪክን ፈጣን አድርጎ የሚይዝ ውስጡ ፋይበር ግላስ ጥቅም ይባላለው። እሱ ምንድን ነው? በአንድ ጎን የመስማት ያለመስማት ችግርን ይቀርፋል። ያላስፈላጊ ፓወር ወደ ውጭ እንዳወጣ ይከላከላል። ከዝገት ከተለያዩ ነገሮች ይከላከላል ማለት ነው። እሱ ሞር የተሻለ ነው ብለን ነው ጥናት ስናደርግ። ኦኬ እሺ። ጥራታቸውን በጣም 100% ትተማመንበታላችሁ ማለት ነው? በሚገባ ጋራንቲ ያላችሁ? በሚገባ። ምክንያቱም አሁን እኛ እዚህ የምናሳይሽ እቃዎች በሙሉ በራሳችን ባለሙያዎች የሚሰሩ የራሳችን ወርክሾፖች አሉን፣ መስሪያ ቦታ አለን። እንዳልኩሽ ተሰርተው ወደ ተለያዩ ብራንቾች ነው የሚሄዱት። ከዛ አንጻር ሙሉ ዋስትና አለ። ሙሉ ዋስትና ስልሽ ለሚመጣው ችግር፣ ለምሳሌ አሁን ቅድም ያልኩት አንድ ጎን የመስማት ያለመስማት ችግር የለውም ካልን ምንም ነገር ችግር የለም። ካለ እኛ ራሳችን ይደውሉ፣ ለሌላ ባለሙያ እንዲያስነካኩ አንፈቅድም። ራሳችን ሂደን የራሳችን ባለሙያዎች ሂደው ቼክ አድርገው ያለ ክፍያ በነፃ ሰርቪስ ይሰጣል ማለት ነው። ኦኬ። ምን አይነት ምጣዶች ነው ያሉ? ስንት አይነት ምጣዶች ነው ያሉ? እስኪ አስገቡኝ። ያሉት እንግዲህ አሁን እዚህ ግን እዚህ ጋር እንጀምር ከተባለ ይሄኛው በሳጥን ምጣድ ይባላል። አሁን ሳጥን ማለት ከስር እዚህ ጋር ማሰሻ ጎመንዘር ማስቀመጫ ያለው ነው። እዚህ ጋር ደግሞ ባልዲ ያስቀምጥላቸዋል ማለት ነው። ይሄ እንደምታየው አሁን ማሳየሽ ንጹህ ላሜራ ነው። ቆርቆሮ አንጠቀምም፣ ንጹህ ላሜራ ነው። እና ቅድም ያልኩሽ አሁን እዚህ ጋር ቅድም ለተመልካች እናሳይ ያልኩሽ ይሄኛው በአንድ ጎን መስማት ያለ መስማት ያልኩሽ ሴፍቲ ያልኩሽ እንደዚህ ነው። እና ተያይዞ ነው የሚሸጠው። አንድ ሴፍቲ ተያይዞ አንድ ይሄ ከፍተኛው ደረጃ የሚባለው ነው። አሪፍ በምጣድ ደረጃ ይሄ አሁን የሳጥኑ ልዩነት ነው። እዚህ ጋር የምታዩ ሳጥኑ ነው ይሄ ልዩነቱ። ይሄኛው በእግር ነው የሚባለው። ይሄ አሁን ዋጋው 6000 ብር ነው። ዋጋችንን ፊክስድ እስከሆነ ድረስ ያው ማስተዋወቅ እንችላለን። እና በዚህኛው የዚህ ጋር ልዩነቱ የሳጥን እስከሆነ ድረስ 6000 ብር ነው። ይሄኛው ደግሞ 4500 ብር ነው። ኦኬ። ያው ልዩነቱ መሳቢያ አለመኖሩ ብቻ ነው። ጥራታቸው ምናምን ተመሳሳይ ነው ማለት ነው። ኦኬ። ሌሎቹስ? ሌሎቹ ይሄ ደግሞ የዳቦና እንጀራ ይባላል። የዳቦና እንጀራ ሆኖ ለየት የሚያደርገው ይሄ ደግሞ ሲስተሙ የተለያየ ነው። አሁን ቅድም ያልኩሽ ነገር እዚህ ጋር ሶኬት አለ። በሶኬት ብቻ ነው የሚገናኙት። ሶኬቶቹ አንድ ላይ ይሆናል። ለቦታም ለሂሳብም አንድ ላይ ብለን ነው እኛ እንግዲህ ስንሰራ። እንጀራ ሲጠቀሙ ራሱን የቻለ ማብሪያ ማጥፊያ ያለው፣ ዳቦ ሲጠቀሙ ራሱን የቻለ ማብሪያ ማጥፊያ ያለው። ይሄ የሚያገናኛ ነገር የለም። ይሄኛው 5 ኪሎ እና 3 ኪሎ ነው መጋገር የሚችለው። ስለዚህ ምጣድም ነው ይጋግራል። ዳቦም ነው ምጣድም ነው ማለት ነው። በፈለጉት አብሮት ነው ከዚህ ጋር አንድ ላይ ከተከፋችሁ ጋር አንድ ላይ እንዴ? ይሄኛው በጣም ከዛኛው ይበልጣል ማለት ነው? አዎ በሚገባ ይበልጣል። ኦኬ። ይሄ ቦታ ቆጣቢ ናቸው። ያው ስታንዳርዳቸው ተመሳሳይ ነው፣ ግን ቦታ ይቆጥባል። እዚህ ጋር የተለያየ ክችን ካቢኔት ላይ፣ ጠረጴዛ ላይ ከፈለጉ ከጋገሩም በኋላ አልጋ ስርም መግባት ይቻላል ማለት ነው። ይሄም እንዳልኩሽ በጣም ለማንቀሳቀስ በጣም ቀላል ነች። ከስር ለማንቀሳቀስ እንዲቀል አድርጎ ተሰራ እንጂ ጥራቱ ምንም አይቀንስም ማለት ነው። ልክ እንደነዛ ነው። ኦኬ። ቶሎ እንዲሰማ ተደርጎ ነው የሚሰራው። እና በደረጃ ለምሳሌ አሁን ይችኛዋ አነስ ምትነ ወደ ውጭም ኤክስፖርት ትደረጋለች። ኤክስፖርት ሆናለች። ይችኛዋ ቀልጣፋ ስለሆነች ትፈልጋለች። በቦርሳም ያው ትእዛዝ ደግሞ ሲያዙን ከዚህም የሚያንስም መሰራት ይቻላል። እቺ ደግሞ የታችኛው ደግሞ ያው ሰፋ ነው ደግሞ ነው የሚፈልጉ ደግሞ ስለዚህ ታች ያለው ልዩነቱ ሳይዝ ብቻ ነው። የሳይዝ ልዩነት ነው። ለምሳሌ በጣም ትንሽ ነው ስለሚል አሁን ለእኛ ሀገር ባህል አልተለመደም ትንሽ ነገር። እችኛዋ ከዚችኛው አይነት ይኛው ሰፋ ይላል።
ተፈላጊነቱ የትኛው ነው? በጣም ይፈልጋል። ተፈላጊነቱ ትንሿ ማለት ነው። ትንሿ ተፈላጊነቱ እንዳልኩሽ ወደ ውጭ ኤክስፖርት እናደርጋለን። ያው ባዘዙን መጠን ድረስ ሰርተን አዘዘ። ስለዚህ ሰው መጥቶ ቀጥታ ካስተሜድ መግዛትም ይችላል፣ ማሰራትም ይችላል። የትኛው ዋጋ ይቀንሳል? ልዩነት አለ? በዋጋ ደረጃ አሁን ይህና ያችኛዋ በእግር አሁን መሀል ያለችው ተመሳሳይ ነው ዋጋቸው። አይ ሲገዙና ሲያሰሩ አንድ ተመሳሳይ ነው? አንድ ተመሳሳይ ነው ዋጋቸው። እኛ ጋር ጥራቱ ተመሳሳይ ስለሆነ አንድ ነው ዋጋቸው። አንድ ነው። እሺ፣ ሌላ ቀረ የምትለው ነገር ካለ? ሌላ ደግሞ የግድግዳ ምጣድ የሚባል አለ፣ እሱንም ላሳያቸው። ተለጣፊ ደግሞ ይሄ ተለጣፊ አሁን ይሄም ከዛችኛዋ ከትንሿ ለየት የሚያደርገው ያችኛዋ የሆነ ቦታ ሰተናት ነው ቁጭ የምትለው አይደለ? ተንቀሳቃሽ ስትሆን ወይ ጠረጴዛ ላይ ወይ ኪችን ካቢኔት ላይ የሆነ ቦታ ብቻ ቁጭ አድርገሽ፣ ይሄ ደግሞ ፊክስ ተደርጎ ግድግዳ ላይ ራሱን የቻለ ይታሰራል። ያው ቦታ ሲቀይሩ ብቻ ባለሙያ ጠርተው ፈትተው መውሰድ ብቻ ነው የሚጠበቅባቸው። ከዛ ሲከፍቱ ያው ይሄ ግድግዳ ላይ ነው ቦታ ይቆጥ ይይዛል አይባልም፣ ቦታ ቆጣቢ ነው ይሄ። ይሄ ከዛም በላይ ቦታ ቆጣቢ ነው፣ በጣም ይለጥፋል። ቦታ ለሌላ ነገር ያገለግላል፣ በቃ ለሌላ ነገር ያገለግላል ማለት ነው። ሲጋግሩ ያው ሂደን ይሄም እስከ ገጣሚው ነው ወስደን ገጥመን ከእናንተ አስተካክለን፣ አዎ በኋላ ልክ ነው የምንሰራው እኛ አስተካክለን ነው የምንመጣው ማለት ነው። በራሳችን ባለሙያ አሁን የምነግርሽ ሙሉ በሙሉ እቃዎቻችን ሌላ ባለሙያ እንዲነካው አንፈቅድም። ምክንያቱም እነሱ ወጪ ያወጣሉ ከኛ በላይ። አሁን ሌሎች ከነሱ እስካልገዙ ድረስ ብራቸውን እንጂ የጥራት ሁኔታ ስለማያውቁት ወይም ደግሞ ሁሉም ሲስተም ስለሚለያይ እኛ ጋር ቢሆን ነፃ ሰርቪስ እንሰጣቸዋለን እና ራሳችን ነው እኛ ጋር እንዲደውሉ ነው የምናሳስበው። ሰው ከዚህ ቃ ሲገዛ ራሳቸው ናቸው መጥተው የሚገጥሙላቸውን፣ ችግርም ካጋጠመ ራሳቸውን እንደውለው ነው በነፃ ማለት ነው። እሺ፣ ሌላ የቀረ የምትለው ነገር አለ? በምጣድ ደረጃ ጨርሰናል። ሌላ ያው እንግዲህ ስቶቭ ምናምን ለዛሬ ምጣድን እንግዲህ በደንብ አይተናል ማለት ነው። እናመሰግናለን። እንግዲህ ተመልካቾች ሁለተኛው ቤት ይህን ይመስል ነበር እንዳያችሁት። ከጊዜ አንጻር ደግሞ ሌላ አንድ ቤት እናሳያቸዋለን። ተከታተሉ። እንግዲህ ተመልካቾቻችን ያሳየናችሁን ሁለት ቤቶች እንደወደዳችሁ ተስፋ እናደርጋለን። አሁን እንግዲህ ግራር ኮንዶሚኒየም ነው የሚገኘው፣ ሶስተኛ ቤቱን ነው የምናሳያችሁ ማለት ነው። ልጅ አለም ምጣድ ቤት ነው የምናሳያችሁ። ተከታተሉ። እንዴት ነው ልጅ አለም? እግዚአብሔር ይመስገን። ሰላም። ስራ እንዴት ነው? ስራ ጥሩ ነው። ምንም አይልም። ቢዚ ትመስላለህ። ያው እንግዲህ ሳናስተጓጉል ጥያቄዎች እንጠይቃለን። ታስጎበኘናለህ ማለት ነው። ምንም ችግር የለውም። እሺ፣ ምን አይነት ምጣዶች ነው የምትይዙት እናንተ የምታቀርቡት? ያው ምጣድ እንግዲህ የተለያየ ነው ያለው። ኦኬ። ያው ምጣድ ማለት አንደኛ እየተረከበም ይሸጣል። አንተ እዚሁ ራስህ? እኔ ራሴ እዚሁ ነው ሰራቸው። ኦኬ። ይሄኛው እየሰራህ ነው እያደስከው ነው? ይሄን እያደስኩ። ጥገናም ትሰራላችሁ ማለት ነው? አዎ፣ ጥገና እንሰራለን። አዲስም እንሰራለን። በትዕዛዝ የተለያየ ነገሮችን እነሱን ሁሉ እንሰራለን። በትዕዛዝም መቶም ካስተመር አንዱን ብድግ አድርጎ መግዛት ከፈለገም ይችላል ማለት ነው? ይችላል። አዎ። ስንት አይነት ምጣዶች ትይዛለህ? ምን ማለት ይኸው፣ ሶስት አይነት አራት አይነት አሉ፣ ብዙ አይነት አሉ። የግድግዳ የተለጣፊ ያለች ሳጥን፣ በሳጥን አለ፣ እንደገና በእግር አለ። በእግር ማለት እግር ሳጥን የሌለው ቦክስ የሌለው ቦክስ የሌለው ግን ማስቀመጫ ያለው ማለት ነው። እንደገና ደግሞ እንደዚህ እግር የሌለ ሆና ደግሞ እቺ ዋንጫ እግር አለች፣ ሌላ ጠረጴዛ ላይ የምትቀመጥ ቀልጠፍ የምትለው አነስ የምትለው እሷን እንደዚህ አድርገን እንሰራለን። ዋጋችሁ ከስንት እስከ ስንት ይሆናል? እንግዲህ እርግጥ ያለ ፕራይስን ባትነግረን ከስንት ብር ጀምሮ ነው የሚገኘው ምጣድ? ከ5800 ብር ጀምሮ ወደ ታች አለ። አሃ፣ ትልቁ ነው 5800? አስደነገጥከኝ። አዎ፣ 5800 ብር ተለጣፊ የምንላት ናት። ኦኬ። በሳጥን ደግሞ 5500 ብር አለ። በእግር ደግሞ 4000 አለ፣ እግር ብቻ ያለው። ኦኬ። ሰው ያው እንደ አቅሙ ይገዛል እየመረጠ። አዎ፣ እንደ አቅሙ ሁሉ ይገዛል። አነስተኛ የሚባለው ስንት ነው ዋጋው? አነስተኛ የሚባለው 4000 ብር። አራት ሺህ ብር። እናመሰግናለን ልጅ አለም። እሺ፣ እኔም አመሰግናለሁ። እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። ያሳየናችሁን ሶስቱንም ቤቶች እንደወደዳችሁ ተስፋ እናደርጋለን። እንደዚህ አይነት ቪዲዮ ደግሞ በምንለቅበት ሰዓት ቶሎ እንዲደርሰው ላይክ፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። በሚቀጥለው ጊዜ እስከምንገናኝ ቻው።